የኢትዮጵያ ብሔራዊ ቲያትር እንኳን ለ2012 የዘመን መለወጫ በዓል በሰላም አደረሳችሁ ያለ ልዩ የሙዚቃ ትርኢት አዘጋጅቷል። ደማግባኛ ለችኝ እንዴት ላገባት ነው? እራቷ ሸራተን መሳዋ ሂልተን ነው። በሀገራችን ብቸኛ በሆነው በቫራይቲ ኦርኬስትራ እና የባህል ሙዚቃ በባህላዊና ዘመናዊ ውዝዋዜ የታጀበ ዝግጅቱን ከቲያትር ቤቱ አንጋፋና ወጣት እንዲሁም ተወዳጅ ተጋባዥ ድምፃውያን ጋር ዘወትር እሁድ ከ8 ሰዓት ጀምሮ ተጋብዛችኋል። መልካም በዓል። የኢትዮጵያ ብሔራዊ ቲያትር።